ما الناس كفا ما ليش لبية ويا كالي تناقر شو دي عربية بكل لقينشو بتشا يمن شر قدنا وعلي تي تاشو أنت تاش دبين إن داس سبلك دي تاري أكون اللي جينا جالك سندي جالك سندي بني تجمرة استي سماي يدفع بين دون أهلي ليه بيتارك دي بكارية في بيجي دنقان تلا عندي يعني تالك سالا إيه إمتى إني لجيل لي أبى تقول إمي درس لي تستي لي مستي لي ساي أبى تين نم تمسلا وبلا مسحصلي مستي لي شيء توي أكو توي لبيجي ويا أنا كهم مندي نم يبغى زاك بني هسه يلي كسون تاود لاني كورسو أبى تيم بالي موت ها እንኳን ለአባቶች ቀና ደረሱ ዳቦን ይቀርሱ እንጂ ይሄ ሁሉ ሸብረብ ለጅሁ ነው እንዴ ሰጤ እደው እደው ይደሽ አባትነት አይቀለደበት እውነት ነው ክቡር ነገር ነው ታዲያ ለምን አትወልድ ቤት በኩል እንዴት ቤት በኩል ቦታ ጠፍቶ ነው እንዴት በዚህ ወይ በዚህ ልበለው እንዴ ተፈልጉ ማለት ይችላል በዚህ بولدس يتلانورو يتلانورو ان يتنكراتفكت ان يتسك ايوت يسو فيت يتبسن يانسو لجي ازيش بدلا اندي بطا على درقوم على درقوم تارينا متالك سالي ادلي ادلي لو يسلك في ادلي لو ادلي لو بزيش بتباركش بدلا اسكمت ان يمياسلك سن ادلي لو እንዴት ነው ግበላው ውሸይ ንክሰኛል የዘራሁት አይበቅል የመነዘርኩት አይበረክት ያየኝ ሁሉ ለጸብ ይጋብዘኛል ለባሪው ከሽ እንኳን አደረሰው እንኳን አደረሰው እንኳን አደረሰው እንኳን አደረሰው አይ ያየውና የሰማው ቢያሳቅቀው ልጆቼንም ለምን ላሳቃቸው ብሎ እኮ አይዞ ሰጥዬ አይዞ ሊነጋሲ ሊጨልማል ልብይ ወያከ ለስቲ ቀፊ እንዴ በተራራ ጻፈ እንዴ ነው መብራት ጠፍቶታል ወነ በስተቀር በቃ እንጂ ሰው አጣቅፊ በርና ምስት አንድ አካል አምዳን ሰነቸው ተተባለ የባለም ፍላጎት ምስት የሚስትን ፍላጎት ደግሞ ባልማማላት ያለ ነው ምን አለ በቀኑ ስቅፍ ባረግ ምንም እንደው ተቃጥይኝም አቃጠልሽኝ ማለት እየለበለብሽ አንቺ እኮ ማለት የማረቆ በርበሬ እኮ ነሽ እነዚህ እንደምልሽ የማረቆ በርበሬ ተቀለልሽ እንትሽ ነው ይሄንን ተራስ ዳሽን የከፋ ኑሮ አንቺ ባትኖሪ ኖሮ እንዴት ገፋው ነበር እናቲ አንቺ እኮ ማለት ብታንገበግብኝም ብታነጅኝም ወነዴ ነው ደስታዬ ምንጭ እናቲ ባለቤቴ ሁሉ ነገር ማለት እኮ ነው አካል እንዴስ ቆጣኩ ነው ደስ የምትለኝ ነይ ከፊ ታክሊ እንደው ከፊ እንዳልሽ እናቲ ይኸውልሽ እንዴስ ሰጥ ቆጣ ነሽ ያ ጀለሽ አባባለ አይ እንዴ በደስታ ሰክሮ መቼም አሉ ማለት በጣም ነው የሚከብደው አዎ ማናልከኝ አባባለ ወይ አባባ ማለት የልጅነት መግለጫው ነው ወይስ የሽምግልና ነው ልታስረጀ ፈለክ እንዴ አባቴ አለ ወይ ጉርነው እሱሪ አማ ደናነ ልጅ ደናነ ደናነ ምን ነው ጠፋ ታዲያ
አለውማ ደና ነህ አይደል ደና ነኝ አባ በጉርምስናዬ ወራት ልቤን ጥጋብ ጥሮኝ ከሚገባኝ በላይ ድምጼን ከፍ አድርጌ አይኔን አፍጥጬ ስላስቀየምኩ ይቅር በለኝ ከአመታት እስከ አመታት ልብስ እንኳን ሳትቀይር እያመመ ሳትታከም ከጓደኞቼ እንዳላንስ የሚገባኝን ሁሉ የሚያስፈልገኝን ሁሉ እያሟላ ሳድገኝ አንተን መደገፍ መጦር በሚገባኝ ጊዜ በወጣሁበት ቀርቻለሁ አባ ለልፋትህ ምንም ማድረግ ባልችል እንኳን አመሰግናለሁ ለማለት ጊዜ አጥቻለሁ አባ ቢረፍድም አልቀረውም ዝም ብልም አረሰው አሁን ላገባስን ሁሉን ነገር ተረድቻለሁ አባት ባል ምን ማለት እንደሆነ ገብቶኛል አባ አባቴ እንኳን ለአባቶች ቀን አደረሰ አካሌ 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 ልጅውን ተቀይሞት ነው ምንም ኮሌጅ ቢያጠፋም ይታዘንለታል እንጂ ይታዘንበት ያው ልጅን ሳይፈራው ልጅን ሳይፈራው የረገምኩት ሁሉ የሚደርስበት መሰለኝ እንዴ ልጅ ምን ብለው ረገምኩት ልጅ ወልደህ ያው የልጅን ጣዕም ወልደህ ተቀምሰዋለህ ወልደህ ያው እኔ ልጅ እንዳልኩት ልጅ የሚያሰኝልስ ልጅስ እኔ ላንተ የሆንኩትን እንድትከፍለኝ አይደለም አባቴት ነው ብለህ እንድትፈልገኝ ነው ብየረግሜዋለሁ ታዲያ እሱን ከዛሬ ቀን ጋር ምን አገናኘው ለምን የመጣ መስልሽ እሱማ የመጣው የአባቶች ቀን ስለሆነ እንኳን ለአባቶች ቀን አደረሰ ሊሎትና ቅድም ሳት ብሎት ሲናገር ሰምቻለሁ ምንድን ላገባ ነው ሲል ዳሩ ይሌል ይሆናል የለም የለም በጭራሽ አይደለም እሱ የመጣው ልንገርሽ ትዳር የተባለ እሳተ ገሞራ ውስጥ እንዴት አድርገህ መኖር ቻልክ እንዴት አድርገህ ነው በዚህ በእሳተ ገሞራ ኑሮ ውስጥስ ልጅ ወልዶ መኖር የሚቻለው እንዴት ነው አርታሌ ውስጥ እኮ ነው ያለው አባቴ እስቲ እንደ ያንተን ልምድ አስረዳኝ ትዳር እንዴት ነው እንደዚህ የሚሆነው ልጅ ነው አውቀዋለሁ እኔ እሱ ቤን አውቀዋለሁ ልጄ ነው ምንም ቢሆን እኔ ልጅ ነው የአባቱ ልጅ እሺ ማነው የእሱ ባለው አባት ወይ እኔም አንድ ጥያቄ ልጠይቁት ሁለት አድርጊው ከፈለሽ እንዲህ እየተቃጠሉ መኖርን እንዴት ቻሉበት ማነው ደግሞ አቃጣዩ ወሽ ይሄ ነው እንግዲህ ጥያቄ እንግዲህ ማነው አቃጣዩ ወታልሽ እኔ እንደማልዋሽ ታውቂያለሽ ያንገበገብሽኝ አንቺ አርታሌ እውነቴን ነው የምልሽ አንቺ ጋር ብኖር አርታሌ እሳተ ገሞራ ውስጥ ተንፈቅፍቆ መኖር ማለት ያ ነው እንዴትስ ኖሩ በምትይው ነገር በመቻል አየሽ ብዬ አንቺ እኮ ማለት እውነቴን ነው አትንፈቀፈቂም አትታይም እንጂ እሳት እኮ ነሽ ግን እችላለሁ ለምን ሳይደግስ አይጣላ ይባላል መቻልን የሰጠ አምላክ አለ እስቲ እንደው ምንም ሳትዋሽ እንደው እስቲ ይሄ ፊት ይሄ ነበር መጣ አካል እያለ ሴት ወንዱ በያደባባው ላይ በአጥር እየዘለላል ነበር የሚያየኝ የኔ ፊት ይሄ ነው እንዲህ የተማነሱም የተለበለበ ግንድ የመሰለው በማን ነው በአንቺ ግን አንቺ አረግሽኝ ብዬ ረገምኩ
አልተናገርኩ ክፉ ተናገርኩ አልተናገርኩ ቴ ይሄን ቢዝነስ ነው ዲውነተን ነው ማለት አሁን እጅ ጎናችን ያለው ሰው ይመንሱ ይገዙ እሱ ነው ይሄን ፍት ያለው እኔ አሁን እሱ ሊሆንኩ ነው የሚመስለው እኔ ማዘንጋሽ እርገጤ ነኝ እንዴ አቃጥዬ እንዴ መልኮትን የቀያየርኩት ታዲያ እግዚአብሔር ይመስገን አው እግዚአብሔር ይመስገን ለንገሮት እስቲ ይሄ ሸፋፋ ግሮትን ቀጥ ብሎ የሄዱት በእኔ አይደለም እንዴ ነኝ እንዴ አንነግሮትም እንጂ ቁርስ ምሳራቱት ሻይ በዳቦ አልነበረም እንዴ የላሜ የጣሜ የቀመሱት እኮ በእኔ ነው ልንገሮት ልንገሮት ከፍ ብለው መተኛት የጀመሩት አንሶላ መልበስ የጀመሩት እኮ በእኔ ነው ልክ ነህ አንነግሮትም እንጂ ደሞ ሴቱን ማቀፍ እንኳን ይተውት ግንዶትን ያቀፉ አልነበረም እንዴ ኖርት እዛች ሰሌኖት ላይ ያንጥፈው የተኙ አበባውትን ሲስሉ አልነበረ እንዴ ኖርት ምን ላድርግ እስከርሳቱ ወስደሽ እና ተው እንጂ አካል ተው እኔ እርሶ ክፉ መናገር አልፈልግም አንቺ ወልደሽኝ ያሳድገሽ ሳታገብኝ ትቀሪያለሽ ይሄን ለማለት ነው ጎበዝ ነሽ ጎበዝ ነሽ እንዴት እንደምልሽ እንዳንደጋገርሽ ሆነ እንዳንደጋገርሽ ወልደሽ አሳድገሽ ያገባሽኝ እንጂ እንደዚህ እንደሰው ባንድ ወቅት ጣክፍሎ ነው ተገናኘን አልመስልም አንተ አይደለህም እንዴ እግሬን አንቺ የነገር ደሞ ሰው የሚወቅሰኝ ለምን እንደው ቀጥ ብሎ ቆመ ብሎ ነው እንጂ ሸፋፋውኝ ነበር እንዴ አንቺ ስማ እኔ አባት ብሆን ቀድሽ ቀንድሽ ነበር ምለቅ ለምን አንተ ለምን እንደው አባት ሆኝ ዞር ብለህ ማተኝ ማጦረኝ ማታናግር በልጅነት የምታደርግልኝ ውለታ ነው ግዴታ ነው መመለስም ይኖርብኝ እኔ ለራሴ ኑሮ አናቴ ላይ ወጥቶ እየጨፈረብኝ ነው ለምንድን ነው ላንተ መኖር የሚጠበቅብኝ? ሄዶዲያ አሁን የጠፍቶ ነው የወዴታ ግዴታ ነው ለምንድን ነው ግዴታ የሚሆንብኝ? የኔስ ኑሮ ስማ ህይወት አዞሪታም ስለሆነች ነው መሬት ላይ ዘር ለመዝራት በመጀመሪያ ማረስ ከዛም መጎልጎል ከዛም ማለስለስ ከዛም በኋላ ዘሩን መዝራት እህሉ ፍሬው ካበቀለ በኋላ ፍሬ ማን ነው የመሬት ነው ወይስ የዘሪው? ለምንድን ነው የመሬቱ የሚሆነው? የዘሪው ነው የዘራው የለፋው የዘሩ ባለቤት እሱ አይደለም እንዴ? እንከፍ እንከፍ ነው መታነቂያን አመሻሽታል። ስማ በመጀመሪያ አስብ፣ ከዛም ልትራመር ስትል አገናዝብ። ፍሬው የዘሪው ከሆነ ስኬትም ውርቀትም ያባት ነው። እንዴት ይሄን ማገናዘብ ያቀታል? አንተ ሰው እስክትሆን ተንከባክቧል። ሲያረ ደግሞ አንተ ትንከባከበዋለህ። ስማ አንተን ደግሞ ነገ ልጅህን ከባከባል። የህይወት አዞሪት ነች አልኩ ለዚህ ነው። ሲያዩ ግን ምሁር አትመስልም። ማ እኔ? አዎ አንተ። እንከፍ ምሁሩን በጨርቅና በልብስ የምትለካ እንከፍ አንተን አየሁ። ትልቅ ሰው ሆነ ለምንድን ነው የምትሳደቡ? እንከፍ ህይወት አዞሪት ነች አላልኩም ወይ አንተ? ስማ አባትህ እኔ እንዲሰድባል እኔ ደግሞ አንተን ሰድባለሁ፣ አንተ ደግሞ ልጅን ወይም ልጅን ትሰድባለህ። እ እሱ ነው ነው ቡና ጠጡ ፈልፈልኩ። እሺ እሺ ሰጠኝና አንተ እሺ ታትዬ ፈጅ ታትዬ መጣ ሂድ መጣ እንግባ። እሺ ፈጅ መጣ። እንግዲህ አጣጣምናታ ልጅ። አቤት አባ። ማለቴ የማዘንጊያ ልጅ አንድ ጥያቄ ልጠይቅ እስቲ መልስልኝ። እሺ። ሚስትህን ትወዳታለህ? አዎ። ከእሷ መነጠል አትወድም አይደል? አዎ። ግን ነገረኛ ነች? አዎ። ጨቅጫቃ ቀናተኛም ነች? አዎ።
يا مشاشت ستقبى بيتين السلام لما أغنيت مكلاك يا هاني أقلن ورد لم تقبى؟ أهو أبا أبا أنت نولو اندي تاوك تاقات على اندي بزي هلو مستعرفي أنت اللذي درجة مدرسين رساو اندي أبا أنت ما سمعتني أنا رتبة بني أنا مالنا هي قرر مولج ميستي تودها اللي تشادل أوه يمتو تشاكات تشاكونا يمتو كأناو سلمتو الدينو عدل يسونا نينجا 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 إلان نديه نونجي من هي ياباتو لازم نوع بيت بقى باك وترى عيني تشون يجورا ورج فكرة اللي مغلط إنه التينو ويس سون قال لا يدرون بالتالي لا بالتا قبانو تناقري إنن ما مدرج هنا بربي إني هنا بركو وريس هاي هون هبتم يا ورس أباتي نورو هنا بر ما تعمل جيل يا ولش كيف اللقى كو بتفيات أنا غروس ما اللي سرت ساتي كلا اللي أباتو ليش نو دنكم يا أباتو ليش منو كون سيجارة ستل كسك ساقين شهادة لمن دي أربعة يقر رفقون نبر بريات أنكو ما نش بزنجش نقر أترش قين أربعة سيوم سالة سلسطين تبكل لك يقر رفش أدل تعمل انت ودو عينيتو لبي فردال نوهم نانشيني نقر رفش واني ولا واني وطرونو من يلتلو أنت إمزتك تلين؟ ما أنا سأترجع تودني أنتم كده تشكل مين مجابو؟ ها؟ بعهم أرمشة جمر شون السن وريد جوالو. سدك عقني بتوي. عند هاي سنة تنيم. منون؟ ما نندون كوكا؟ ما نندت شنو مني سرالجي؟ يلك ما نش. دينو. أنت تدعني وين سنية تدعمش؟ يا سؤالو مستنين؟ سؤالو سؤالو هاي يجيب يكو سؤالو مي بال يلن يجيب بست ألانو هنيه تاتيه قاشيه ناتو بقى هون زين متم؟ نويس بني ليلي لوش موش مو بينا كوي يمت أسوتشا إن ده باب أنا تناطم نمك. أسوالو مالت يهاباتو نيزانا قوليج أسوالو فردو بيجني سمستني بو مناجي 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 سسمي سسميش سقلتشي سقلتشي أسو ميستو أنا شنو ديالكا إني نزيل جوش بقى ناس من نثارك سبعة يزان غزي عن جينين بقى ناس كالد بدب كنجال شو مثارك شو تزيلني؟ عند اسمتو يعني مريندا مريندا يشتت ك ممتع تساز بعزي إن دور يسافر كثان نددي نبى بس إلى دمو يا تشاچرون كميسي منسكر تانسلاوس يم يا يون غورم شو تشن ست ملكة بزي نايدمو. بيه أنت ما شفت كسرت وش دلش سوالي فيت ما رتوا دلش. أهون سؤال من إسكت لا بترش يا هول لقرا مسافة وشايسين من نادر مسلوش نو؟ نو؟ إنا. تنادر تكأنا. أنت. بس ما. بتلي دمو يعني تلاونا تستوس. أنا استوس استوس ما استوس ما الفلك. أنت سيد يوسف سامي أهون ما رتاش من دي. تجي أهون كاتيون زمان بارد استوس رالش. قال دبر دبكين عليك سالو يمنا. مدبدو ودجي مسلو نبر ست من تاي تازن الهن ست تازن الهدومو تاوابنين نزارو لا ما بارو بلش تاسمو تاسمو من الجارة قهان بيتسووكي بيسلامت او مكوراتونو الناتنا باتين تجي عانشين عانشين سلالكو مهي جامت تاقيا مشيشا غيري لين يارقشن نبر متاسبي انده زاواصب زير رسمت قال يراسش قدان اللين بيشون دي متاشو اها زاري بيتسووكي فيسيرونو نزي متونو
አንቺ አንገብግበሽኝ ቤቱን ትቼልሽ መጣው እዚህ መጥተሽ ታንገብግቢ ነው እንዴ? ኦ እኔ እናንተ ቤት እንገናኛለን ምንም ችግር የለውም። አንቺ ከዚህ በላይ ምን ልሆንልሽ? አሳበድሽኝ እኮ አሳመምሽኝ። እንዴ ምን ልሆንልሽ? ቤት ለምንድን ነው ያስጠላል? አባ እኔ እሷ ደስ ይላታል ብዬ ስራ ቦታ አልቆይ ከጓደኞቼ ጋር አላመሽ እሷ ደስ ይላታል ይሄ ብዬ ይሄ ሁሉ ነገር ባደረግኩ መቆሚያ መቀመጫ አሳጣች። በዛ ላይ ቤት እንኳን ገብቼ ምንም ደስ የሚል ነገር የለም። ለምንድን ነው የምታሳድጂው? ልጆች ስለሆነ ለእርሱ ማላሶስ ነው። እኔ እሱን በወደድኩ በተንከባከብኩ ለእኔ ይሄ ነው የሚገባው። መቼም ሳገኘው ምን ይመስል እንደነበር እርሱ ያውቃሉ። እኔን ካገኘ በኋላ ነው ሰው የሆነ። እሱማ ልክ ነሽ። አንቺን ካገኘ በኋላ ከርቸን እንኳ ቢሆን እራሱን ብሔረ ጽ እንዳገኘ እኮ ነው የሚቆጥረው። ቆይ ፍቅርን ለማደስ ምን አድርገሃል? አባ ደግሞ ፍቅር ይታደሳል እንዴ? ድዳ ዝም ብላ አትገልፍጥ። ካላወቅኩ አላወቅኩም ነው የሚባለው። ግጥም አድርጎ ይታደሳል። ይህን እሷን ለማግኘት ስንት የአበባ እርሻ ፈጅተሃል? ስንት ህጻናት ማሳደግ የሚችል ቸኮላት ጨርሰሃል? ስንት ሊቃውንት ሊያፈራ የሚችል ቄስ ትምህርት ቤትን ቅኔ ዘርፈህላታል? እሷን ለማስደሰት በብድር ስንት ጓደኞችን መንገድ አስተሃል አማራል? ሌላው ቢቀር እንደው እሷ ፍለጋ የተንከራተትክበት ስንት ጫማ እንደጨረስክ ትረሳለህ? እንዴ ሁሉም አይደል እንዴ? ታዲያ ምን አተረፍክ? እሷን በእጅ አስገባ። እሺ ከዛስ? የኔ ከሆነሽ በኋላ ምን ላድርግ? ፍቅር ከመስጠት ውጪ ምን ይደረጋል? ቆይ ለአንተ ፍቅር መስጠት ማለት በቃ መብራት አጥፍቶ ተጋድሞ መነሳት ነው፣ ወይም ደግሞ በቃ ንጹህ ለብሶ የላሜ ጣፈጠ በልቶ ውልቅ ማለት ነው አይደል? ታዲያ ከዚህ ውጪ ምን ይደረጋል? እኔ ምን ቤት ውስጥም እንዲህ እንዳማረብሽ ነሽ ማለት ማለቴ ውጪ እንደሚያብረቀርቁት እንደሚያምሩት እቤት ውስጥ ደግሞ የሚርመጠመጡት የትኞቹ ነው? ማኔ ታዲያ እኔን ነው ማለቴ። መቼስ ልብስ ሳልብስ ወደዚህ ወደዛ አልልም። ራቆቴን አልሆንም ነው ወይስ ራሷን አትጠብቅም? ሲያሻት ምግብ ከነ ሊጧ ታቀርብልኛለች። ሱቅ ስትሄድ ሁለት እግር ካልሲ አርጋ ነው የምትሄድበት ከሌለ ጸጉሯ የቃሽቦ ነው ይመስለው ብሎ መጥቶ ለእናቷ አማይ ረሱ አላለም። እንዴ ደግሞ የዘርዘርሻቸውን በሙሉ ወንዶች ይጠሉታል። ማንኛውም ወንድ የሚወዳትን ሴት ከሰው በላይ ቆንጆ ሆነ አምራ እንድታይ ነው የሚፈልገው። ውበትሽ ደግሞ ለእሱ ካልሆነ ለማን ይሆናል? ለትምህርት ቤት፣ ለመንገድ፣ ደግሞ ለስራ ብለሽ ብታወጩ ምን ታተርፊያለሽ? አዎ አባ እንድማር ከፈለግ አስረዳኝ፣ አስተምረኝ። ስንት ወላጆች መሰሉ የልጆቻቸውን መማር ከትምህርት ቤት ብቻ እየጠበቁ ስንት ትውልድ የጠፋው። አባ እንድማር ከፈለክ ለእኔ ፍቅር ማደስ ምን ማድረግ እንደሚጠበቅብኝ ብቻ ንገረኝ። አይነ ስማን በጥፊ ትላትና ከዛ በኋላ ስታለቅስ ይሄን ትኩስ የእንባ ዘለላዎቿን እቅፍ አድርገ አይኗ እንዳበስ እንባዋ እንዳበስ ስታደርግላት በቃ ይሄማ በጣም ቀላል ቀላል። አዎ እሺ እሺ። እንዴ እና ምን ልበል እያስተማርከኛል? ገልቱ ገልቱ ነህ። ምን ነው እስከ ዛሬ እንደምነግርህ እንደጋግ ነገሮችን እንደዚህ አፈፍ ለቀም አታደርጋቸው? ያኔ ማሷ መች ነበረች? ከሰውነት ክፍልሽ ውስጥ የቱን ይወደልሻል? አይኖችን ስልብልም አድርጌ ሳየው አይኖችሽ ገዳይ ናቸው ይለኛል። እሱ የገዛልኝን ቀሚስ አድርጌ ወዲህ ወዲያ ስል እጁ አያርፍም፣ ልብ ድካም ታስይዥኝ ነው ብሎ ጎሸም ያደርገኛል። ተረከዜን ያየቀንማ ካልጋ አንወርድም። ተረከዝ ተረከዝን ስለማያውቁት ይወዱታል፣ እንደ አባቱ ነው። እነዚህ የዘረዘርሻቸውን ካየ ምን ያህል ጊዜ ሆነው? ጠቅልዬ ከገባው 15 ቀን ቢሆነኝ ነው። 15 ቀን ምን ያህል ጊዜ ሆነሽ ጠቅልለሽ ከገባሽ?
عمت بيوني هاي لجي عند أبات كالجو قار ماورات عند المياس دستو ليلا من المياس دستو نقري نورال منم؟ أبا أنا مكو ينوروني تايزو ينجي بيتساوتي أنا مرسا كوشن كلاتي لين لجي أتاكر كام بوالا مستالة منيش كغوادن يوشي ماتاق نيون تاماني نات لبيت سبب ما تنقرون مسترهن بمول ومتشكم هقار هسفانيش سلازي تنكبا كبات بمتي ربات وطاهولو قد كارونا بستقر كغوان نات لجات بغوادن يوشي مفيت سلسوا موراتون اتفار بالبيت راسيون مستدمو أكليل ونج أكليل سينور راس يقول بس الرات إنيانو تشكمي بيتشا مستيقن مكبريها قيتا نيتش وين يلي سر بيتنا هاي قباو مالت هيني هلا تفتشال هاي وين دل جبكو فكرو باينو نومي قباو امي ودات شون نقرو جتابك إلا اندي نورات شو فيك أجلة اندي آيات شو فيك أجلة تنكبا كبيرنا ما جيس سيموت سنقات تاركيو يقبط قلبي يفرد شيكونا كم يقبطنا كم يهد لم يشاليش نانش تاكي عندش عفت تنه يقبط قلبي ناو انقري بقى تاتي جيب تاتي جيب عشر نونقري وليس تاتي تنجا بولت زي عكركري تاتي بزي سموش غاشي بسموحو بونت بونت من الميت النجر على راحتو كلهم شجعانو ما علي في عنو جن فارس يا رسالنجي ايوا جن او انت مكراتو زكراتو جن الناسو ودي انديا أنا شو السبب أصلاً شو كرت تتتتتت عندو كرت تتتتت سلم لم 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 ميلا إن أنت دغمو آها أبلو يوم يسا ما سو أتاتشو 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 زاري ستاغنيو موت إني على شو عند سارم الناس زاري مفلوقة كمر بتشانو Why? Alarkum!